Marta Beach ይባላል። በኖርስ ካሮላይና ውስጥ የሚገኝ ነው። ኖርስ ካሮላይና ነው፣ ሳውስ ካሮላይና ማለት ነው። ይቅርታ፣ ለአትላንታ ቅርብ ነው። ለአትላንታ ቅርብ ነው። እንደገና ለኖርስ ካሮላይና ቅርብ ነው። በሳውስ ካሮላይና ውስጥ የሚገኘው ማርታ ቢች ሲባል ከሰማችሁ ይሄ ነው፣ ቢች ነው። እንግዲህ ኮሮና ከገባ ጀምሮ ገና በዚህ ጊዜ መምጣታችን ነው እና እንዴት እንደሚሆን እናያለን። በጣም ብዙ ሰው አለ። Beach looks like it's beautiful. ወደ ውቅያኖስ ልውሰዳችሁ እንሂድ። አሁን ጠዋት ነው፣ እዚህ ጠዋት ላይ ነው እና አትላንቲክ ውቅያኖስ ይባላል። ልጁ ገባብኝ፣ ግን እንዲገባብኝ አልፈልግም። ስሮጦ ገባብኝ። እየተጫወተ ነው እዚህ ጋ። እና በነጋት ዝም ብዬ ላሳያችሁ ሆቴሎች እነዚህ ናቸው። ቢች ሪዞርት ሆቴልስ ናቸው። በጣም ደስ ይላሉ። በኋላ ደግሞ ከላይ ከፎቅ ላይ ወደ ታች ቀርጬ አሳያችኋለሁ። ይሄ አትላንቲክ ኦሽን በጣም ደስ What did you say? Yes. Yes. Okay.
እንደዚህ አይነት ግን ይሄ የተሰባበረ ቆንጆ ሼል አለ። እንደዚህ አይነት ሼል ግን ብዙ የተሰባበረ እንጂ አንቺ ያገኘሁኝ እንደዚህ አይነት ሼል ያልተሰበረ እንደዚህ ልቅም አደርግና ቤት ውስጥና ሲዛ ሼስ ቢዩቲፉል አንዳንዶቹ ሻሎች በጣም ቆንጆች ናቸው። ቤቴ እወስደዋለሁ። ይሄን ቆንጆ ነው። ይህ ተሰብሯል። ያልተሰበሩትን ልቅም አድርጎ ለማስጌጫ ቆንጆ ነው። ያምራል። ብዙ ይሰበራሉ። ያልተሰበረው የሆነ መስመር መስመር ያለው እንዴት ያምራል! ብዙ ግሬ የሆነ ግራጫማ ከለር ያላቸው ናቸው ብዙ። ዛሬ እንደዚህ አይነት ከለር ያለው ደግሞ አለ። በጣም ያምራል። አይ ላይክ ኢት። ተወደዋለሁ። እንደዚህ ማስጌጥ ይቻላል። አሳያችኋለሁ። እጠቀምበታለሁ እኔ ያምራል። ይሄ የራስ ፈጠራ እንደገና ጉግል ላይ ምናምን ታዩ እንዴት እንደሚጠቀሙበት
ራሱ ይሄ ቢች አካባቢ የሚኖሩ ሰዎች በጣም ይችላሉ። እሺ፣ በኋላ ብዙ ተመላለሁ። ብዙ ሰው አለ እዚህ ቢች። በጣም እንትን እየመጡ ነው። ሞልቷል እንዳለ ከጀርባ ስትቆ ያቸው። ይሄ ደግሞ የተለየ መስመር የለውም ግን ተሰባቡ። I'm recording. አንድ ጊዜ እመጣለሁ። እሺ፣ እዚህ ጋር ይቀመጥልኝ እና እዛ ጋ እንትንን ፊልም እዛ አቤት ፋታፕ Oh, you want to borrow? Do you want to borrow this? Yeah. Bring it back, okay, when you finish. Yeah? I'm gonna scoop these. Yeah? Not here. Mommy. You can play. You want him to play with it? Yeah, when you finish, you can bring it back. Okay, cool. No problem. Thank you so much. Yeah. Here, Rosie, come on. Yeah. Stay away from their stuff. Play over here. No, it's okay, it's fine. Yes, yes. እሺ፣ እያሳየኋችሁ ነው። ይሄ ሆቴል ነው እና ቆይ እንዳልቀርጽ ነው። ሰዎች እዚህ ጋ አሉና ቆይ እንደዚህ ያለ፣ ምክንያቱም ሰዎቹ በዚህ በቀኝ በኩል እያለፉ ነው። You're good, fine. That's cute. Yeah. How old is he? He's 2. He's nearly 3. Oh. Good age. Yeah. You too. Have a nice day. Well, thank you. You do the same. Yeah. Good. I don't want to record this one. In the Mesland. Okay. Yeah, Maral Ladari. And John, I like it. Yeah. Ocean. I'm going to make it. I'm going to make it. I'm going to እና አሸዋውን እንትን ለማለት ይሄ ውሃው ነው። በኋላ ደግሞ ሬኮርድ አድርጌ እዛ ጋ ሁሉ ጋር ሰዎች ስላሉ ፈራሁኝ። ደግሞ ሬኮርድ ታደርገናለች ብለው እንዳይናደሩብኝ። ስለዚህ ቆይ እንደውም እዛ ጋ ልሂድና Thank you.
እሺ አሁን ይሄንን እንትን ካልኳችሁ ካሳየኋችሁ ሌላ ደግሞ በኋላ ቀርጻለሁኝ እዛ ጋር ልጆች የሚጫወቱበትን ምናምን እቀርጻለሁኝ። እሺ ለአሁን ይበቃል። ቻው። ሰላም ዋሉ። ሰላም ዋሉ። ሰላም ዋሉ።